ሰላም ምርቶች እንደናችሁልኝ ጉማ አዋርድ ማን አሸነፈ እሱን እንቃኘዋለን ከሰሞኑ አስገራሚ የሆነ የፍቅር ታሪክ ተፈጥሯል እሱንም ደግሞ ይዤላችሁ መጥቻለሁ እናማማርበታለን ዘና ዘና ያላችሁ ቁም ነገሮችን ምታገኙበት አሽሩካ ቻናል ነው ይመቻችሁ ይቀጥላል መስከረም አበራ ክፉንም ደግንም አሳልፈን እንደርሰናል ለሁሉም ሉል እግዚአብሔር ይመስገን ይሁን ታኛው ጉማ አዋርድ ሽልማት በትላንትናው ለበስካላይት ሆቴል በአዲስ አበባ ተካሂዷል። እንግዲህ በጣም የሚያስገርመው ቁራኛና እንሳሮ የተሰኙ ፊልሞች ሽልማቶቹን ሁሉ ይዘው ሄዱ ቢባል ማጋነን አይሆንም። በጣም በርካቶቹ ሽልማቶች እነሱ ናቸው የወሰዱት። በስፍራው በአገራችን አሉ የተባሉ የጥበብ ባለሙያዎች በሙሉ ተገኝተው ነበር። አዛውንት የለም ምን የለ ሰብሰብ ብሎ ነበር ደስ በሚል ሁኔታ ፕሮግራሙ ተጠናቋል። ተሸላሚዎቹ በጥቂቱ ሳናሳላችሁ የህይወት ዘመን ተሸላሚ ተብለው የተሸለሙት ጋሽ ተስፋዬ አበበ ፋዘር ናቸው። ጊዜ ለጠበቀው ይደርሳል እግዚአብሔር ይዘገያል እንጂ ይፈርዳል ይላል። እንሳሮና ተቁራኛ የፊልሞች ኮከብ ሆነው አምሽተዋል። የፊልም ስኮር አሸናፊ ተክሳሉ ቁራኛዬ ቁራኛዬ ረዳት ተዋናይ አሸናፊ ቁራኛዬ ተስፋዬ ኢማም ጉማ ያመቱ ምርጥ ዳይሬክተር ሞገስ ታፈሰ ቁራኛዬ አመሰግናለሁ። ያመቱ ምርጥ ሴት ተዋናይት ዘሪቱ ከበደ ላፍ አድርጋዋለች። እንግዲህ ዘሪቱ አልተቻለችም። ያመቱ ምርጥ ዋና ሴት ተዋናይ አሸናፊ ወጣት ዘሪቱ ከበደ ምርጥ ወንድ ተዋናይ በሚለው የሶማሊ ቫንዳም ላይ ሄኖክ ወንድሙ ባሳየው ብቃት ተገጭቶታል ማለት ነው። ሶማሊው ቫንዳም ሄኖክ ወንድሙ ክብረት ይስጥልኝ ለሁላችሁ ወዳጆቼ። የሴት ረዳት ተዋናይት መስከረም አበራ እንሳሮ ላይ ባሳየችው ብቃት ላፍ አድርጓለች። እግዚአብሔርን አመሰግናለሁኝ እና ከዚህ መድረክ ላይ አንድ አባቴን ሳልጠራ ቦርድ ሳቸው የሚቀየሙኝ ይመስለኛል። ተክልዬ አባቴ በጣም ነው ሞድ የነፍስም የስጋም አባቴ ናቸው አቡነ ተክለ ሃይማኖት። ያመቱ ምርጥ ረዳት ወንድ ተዋናይ ደግሞ ቁራኛ ላይ ባሳየው ብቃት ተስፋዬ ይማም ሱም ላፍ አድርጎታል። እናንተስ ድምጽ ሰጣችሁ ነበር? የህዝብ ድምጽ የመረጠው ደግሞ እንሳሮ የተሰኘው ፊልም ነው። ለዚህ አይነት ፊልሞች ተመርጧል። እንሳሮ ምርጥ ሲኒማቶግራፈር፣ ምርጥ ቅንብር፣ የህዝብ ምርጥ ፊልም በመባል እንሳሮ እግዚአብሔር ሁሉም ከኛ ጋር ነበር። አመሰግናለሁ። ቴንክ ዩ በቃ እንደዚህ አይነት ሽልማቶችን ሁሉ ጠቅልሎ ገብቷል ቁራኛዬ። ያመቱ የፊልም ስኮር፣ ምርጥ ሜካፕ፣ ምርጥ ፊልም ጽሁፍ፣ ምርጥ ዳይሬክተር፣ ምርጥ ፊልም፣ ምርጥ ተዋናይ አሸናፊ ሆኗል። ምርጥ ፊልም ቁራኛዬ ሆኗል። ምርጥ ዳይሬክተርም የቁራኛዬ ፊልም ዳይሬክት ያደረገው ምርጥ አሸናፊ ፊልም ተብሎ የሚሰየመው ቁራኛዬ ሞገስ ተስፋዬ። ላሸነፋችሁት በሙሉ ኮንግራቹሌሽን እንኳን ደስ አላችሁ እላለሁኝ። በጣም ደስ ይላል እንደዚህ አይነት ጥበቡን የሚያበረታታት የሚያነቃቁ ጥሩ ቦታ ላይ የሚገኙ ሰዎችን መሸለም ጥበቡን የሚያነቃቃ እንትን የሚል ነው። ለመሆኑ ውጤቱ ላይ እንዴት ነው እናንተስ ያላችሁ ሐሳብ? እነዚህ ፊልሞች ተገቢ ሽልማት አግኝተዋል ብላችሁ ታስባላችሁ? የጠበቃችሁት ሰው ሳይሸለም ቀርቶባችኋል? ቀር ብሏችኋል? ያው ቀራሪም እንድናዘጋጀላችሁ ቀራሪያችሁንም ኮሜንት ላይ አድርጉት። ዛሬ ፕሮግራሞች ሲዘጋጁ ሀገራዊ ሁኔታዎችን መነሳታቸው አይቀርም። ሀገራችንን ሰላም፣ አንድነት፣ ፍቅር አብዛኞቹ አርቲስቶች ተናግረዋል፣ ተመኝተዋል። እንደዚሁም ደግሞ አርቲስት ሃና ዮሐንስ ንጹሃን ወገኖቻችን ነፍስ ይማር የሚል ለንጹሃን ወገኖቻችን እየደረሰ ያለው ነገር አሳዛኝ ነው የሚል መልእክት አስተላልፋለች። በሀገራችን በተለያዩ ከተሞች
ንጹሃን ኢትዮጵያኖች ህይወታቸው ያለፈ የሚገኝበት ሁኔታ ነው ያለውና ወገኖቻችንን ፈጣሪ ነፍሳቸውን ይማር ማለት ፈልጋለሁ። እንደዚህ አይነት የመሳሰሉ መልእክቶችን በማስተላለፍ ተጠናቋል። እንግዲህ አለባበስ አነጋጋሪ መሆኑ አይቀርም። አርቲስት መስከረም ብራቴ በጣም በርካታ ሰው አለባበሷን ወዶላታል። በጣም በርካቶች አርቲስቶች የለበሱት ነገር በጣም ደስ የሚልና ባህላችን ተኮር የሆነ ነገር ነው። ደስ ይላልና ከዛ ውጪም ወጣ ያሉም አነጋጋሪ ሆኖ አለባበሶችም ተከስተዋል። ይህም እንግዲህ ሶሻል ሚዲያ ላይ መነጋገሪያ ከሆኑ ጉዳዮች ይጠቀሳል። በፕሮግራሙ ላይ በርካታ ትላልቅ ሰዎች ተገኝተዋል። ኢትዮጵያን አይከንስ ከሚባሉት ጋሽ ሙላቱ አስታጥቄም በስፍራው ነበሩ። በጣም ብዙ ዘርዘር የማልጨርሳቸው ሰዎች ነበሩ። አርቲስት አለምጻይ ወዳጆም በስፍራው ነበረች። እንግዲህ ይህን ይመስል ነበር።